እውነት እውነት ግን የእግዚአብሔርን መንግስት ከማስፋፋት በላይ ምን አስደሳች ነገር አለ? አረ የለም አልነበረም በጭራሽ አይኖርም። ታላቅ መንፈሳዊ ኮንፈረንስ በአዲስ አበባ ከተማ ተዘጋጀ። አዲስ አበባ እንኳን ደስ ያለሽ። ለረጅም ጊዜ በጉጉት ተጠብቁትና ስትናፍቁት የነበረው ድንቅ መንፈሳዊ ኮንፈረንስ በአዲስ አበባ ሊደረግ ቀን ደረሰ። ሐሙስ የካቲት 10 እና እሁድ የካቲት 13 በአዲስ አበባ ይህ ድንቅ የሆነ የትንቢት የፈውስና ነጻይ ወጣት ኮንፈረንስ መዘጋጀቱን ተከትሎ ብዙዎች በጉጉት እየጠበቁ እንዳለ እሙን ነው። ታዲያ ይህ በጉጉት የሚጠበቅ ኮንፈረንስ ነገ የካቲት 10 በአዲስ አበባ የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን እንደሚደረግ ስናሳውቅ በደስታ ነው። በዚህ ድንቅ ጊዜ ባጋንንት ስራት የተያዙ ነጻ ይወጣሉ፣ የታመሙ ይፈወሳሉ፣ ህይወት ምስጢር የሆነባቸው እንቁቅልሽ አልፈታ ያላቸው ሁሉ በትንቢት አገልግሎት ምስጢር የሆነባቸው ነገር ሁሉ ግልጽ ይወጣል። በዚህ ድንቅ ጊዜ እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በልዩ ሁኔታ ያገለግላችኋል። እንዲሁም በድንቅ የዘማሪ አገልግሎታቸው ብዙዎችን የባረኩት ዘማሪት ዘርፌ ከበደና ዘማሪት መክሊት ማሞ በእነዚህ ድንቅ ተከታታይ ቀናት ጉባኤውን በዝማሪ ይመሩታል። አስተውሱ፣ ነገ የካቲት 10 ከጠዋቱ 1 ሰዓት ጀምሮ በአዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀበሉ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አይቀርም። ሁላችሁም ተጋብዛችኋል።